ሁለት ሚሊዮን ብር የሚገመቱ የተለያዩ የኮንትሮባንድ ቃዎች በህብረተሰቡ ጥቆማ ተያዙ። ህገወጥ ንግድን ለመከላከል በሚደረጉ ጥረቶች የህብረተሰቡ ሚና ወሳኝ መሆኑ ተጠቁሟል። ዋና ሳጅን ዘላለም አበበ ዝርዝር አለው። የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የኮንትሮባንድ ንግድን ለመከላከል ባደረገው እንቅስቃሴ በክፍለ ከተማው ወረዳ 8 ልዩ ቦታው አዲስ አበባ የገበያ ማዕከል የህንፃው ግራውንድ ውስጥ ለዚሁ ህገወጥ ተግባር መፈጸሚያ በተዘጋጀ ቦታ ላይ ህጋዊ ቀረጥ ሳይከፈልባቸው በኮንትሮባንድ ወደ ሀገር ውስጥ የገቡ 115 የሳምሰንግና ቴክኖ ስማርት ስልኮች፣ 220 ልዩ ልዩ ስልኮች፣ 260 የሞባይል ባትሪዎችና መድኃኒቶች፣ በአጠቃላይ 2 ሚሊዮን ብር ግምት ያላቸው ንብረቶች ከአንድ ተጠርጣሪ ጋር እንዴት ሊያዙ እንደቻሉ የክፍለ ከተማው ፖሊስ መምሪያ የሙስና ገቢዎችና ሸማቾች ወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር ከተማ ኬኔ ገልጸዋል። ከህብረተሰቡ በደረሰው ጥቆማ መሰረት የክፍለ ከተማችን የክትትል ቡድን አባላቶች ይህንን መረጃ መነሻ በማድረግ ብርቱ ክትትል ሲያደርጉ ነበር የቆየው። በዚህ መሰረት በተለመደው መልኩ እቃዎቹ መግባታቸውን በጠቋሚያችን አማካኝነት ሲረጋገጥ የፍርድ ቤት የመበራሪያ ትእዛዝ መሰረት ኦፐሬሽን ተደርጎ የምርመራ ቡድኑ ብርበራ ሲያደርግ የተለያዩ ስማርትፎኖች፣ የበተን ስልክ ቀፎዎች፣ የተለያዩ መድኃኒቶች፣ የተለያዩ የሞባይል ባትሪዎች በርካታ ብዛት ያላቸው በተጠቀሰው ቦታ ላይ የአዲስ አበባ ገበያ ማዕከል የህንፃው መውጫ ደረጃ በጎኑ በኩል በር ተዘጋጅቶለት ለዚሁ ዓላማ የተዘጋጀ በሚመስል መልኩ እቃዎቹ እዛ ውስጥ ተከማችቶ ነው ሊገኙ የቻሉት። በዚህ መሰረት ያው ለጊዜው አንድ ተጠርጣሪ ተይዞ ምርመራ በማጣራት ላይ ነው የምንገኘው። ማንኛውም ህገወጥ እንቅስቃሴ ከፖሊስና ከህብረተሰቡ ውጭ ስለማይሆን ኮንትሮባንድና ህገወጥ ንግድ በህዝብና በሀገር ኢኮኖሚ ላይ የሚያስከትለውን ጉዳት በመረዳት ሁሉም ሰው ሊከላከለው እንደሚገባ ምክትል ኢንስፔክተር ከተማ ኬኔ ተናግረዋል። ህብረተሰባችን ማንኛውም ነገር ያልፈዋል ተብሎ አይገመትምና አሁንም ባደረገው ልኩ ከዚህ በኋላም እንደዚህ አይነት ነገሮችን ሊያጠራጥሩ የሚችሉ ጉዳዮችን ለሚመለከተው የጸጥታ አካል ወይ ደግሞ ለአስተዳደር አካላት ጥቆማ በመስጠት አስፈላጊውን ትብብር እንዲያደርግና በሀገር ኢኮኖሚ ላይ የሚደርሰውን ኪሳራ ለማዳን የራሱን አስተዋጽኦ ቢያደርግ መልካም ነው እላለሁ።